መንግስት በሽብርተኛ ቡድንነት የፈረጃቸው ህውሃትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በወታደራዊ መስክ ለመተባበር መስማማታቸውን ይፋ አድርገዋል። ኦነግ ሸኔ በሚል መንግስት የሚጠራው ቡድን ቀደም ሲል የምዕራብ ኃይል አዛዥ የነበረውና ከቅርብ ጊዜ ወዲህ የአጠቃላዩ የኦሮሞ ነጻነት ሰራዊት መሪ እንደሆነ የሚነገረው ኩምሳ ድሪባ ወይም ጃልመሮ ከባልደረባችን ዘላለም ታደሰ ጋር ቆይታ አድርጎ ነበር። ህውሃትና ኦነግ ሸኔ አገሪቷን ለማፈራረስ እየሰሩ ነው ለሚለው የመንግስት ውንጀላ ምላሽ ከመስጠት ይጀምራል። እየታገልን ያለነው ህዝባችንን ከጭቆና ለማውጣት ነው። ኢትዮጵያ እየፈራረሰች ያለችው በውሸት ላይ የተገነባ ኢትዮጵያዊነት ስላለ ነው። ኢትዮጵያ የቆመችበት መሬትም የጸና ስላልሆነ እንጂ እኛ እያፈራረስናት አይደለም። ወራኒ ብልሱማ ኦሮሞ ፊ ቲፒኤልኤፍ። ታዲያ ከህውሃት ጋር በምን ነጥቦች ላይ ተስማማችሁ? ህውሃት የኦሮሞ ህዝብ ላይ ብዙ መከራዎች እንዳደረሰ ማንም ያውቃል። ህውሃት የተለያየ የክልል ውክልና የነበራቸው ፓርቲዎችን ሰብስቦ አገሪቷን ሲያስተዳድር በነበረ ጊዜ የኦሮሞ ህዝብ ብዙ ጭቆናና መከራ አይቷል። ይህንን ለመቀልበስ ህዝቡ ብዙ መስዋዕትነት ከፍሏል። ይሁን እንጂ መስዋዕትነት ከፍሎ ስርዓቱን ከቀየረ በኋላ መቼም ታይቶ የማይታወቅ ከቀደመው የባሰና ማንነትን ያዋረደ ስርዓት ውስጥ ገባ። የኦሮሞ ህዝብ እንደዚህ አይነት መንግስት ስላጋጠመው የነበረው ቁስል እንዳለ ሆኖ ችግሩን ለመፍታት ረጅም ጊዜ ወስደን ከህዝቡ ጋር ተወያይተናል። የኦሮሞ ህዝብ ጥቅም በማይሸራርፍ መልኩ የጋራ ጠላታችን ለመጣል ስንል ለጊዜው ከህውሃት ጋር ወታደራዊ ስምምነት ላይ ደርሰናል። ከህውሃት ጋር ለአንድ ወር ተኩል ተወያይተናል። የተወያየነው በሁለታችን መካከል ስለ ጦርነቱ መግባባት መኖር ስላለበት ነው። እነሱ ይህንን መንግስት የሚዋጋ ጠንካራ ጦር ስላላቸው አገሪቱ ውስጥ እንዴት መንቀሳቀስ እንዳለብን ተነጋግረናል። ወሊገልቴን ኬሰኒ ዲሞወራና ረት ቆፈሞ ስምምነቱ ወታደራዊ ነው ወይስ ፖለቲካዊ? አመት ወሊገልቴን ጅሩ አሁን ያለው መግባባት በወታደራዊ ብቻ ነው። የፖለቲካ ጉዳይን በተመለከተ ከዚህ በፊት የነበሩ ችግሮች ላይና ወደፊት እንዴት አብረን መስራት እንዳለብን ውይይት ላይ ነን። መግባባት ላይ የምንደርስበትን ጉዳይ ወደፊት እንገልጻለን። ዲና ወለው ቀምና ጀተኒቱር ሜ ቲፒኤልኤፍ ከዚህ በፊት የኦሮሞ ነጻነት ሰራዊትና የኦሮሞ ነጻነት ግንባር ብዙ ወታደሮች በህውሃት እንደተገደሉ ከሀገር እንዲሰደዱ እንደተደረጉና ሌሎቹ ያሉበት እንደማይታወቅ ይገለጻል። ደመኛ ሆናችሁ ሳለ እንዴት በስምምነት ላይ ደረሳችሁ? ወይስ መንግስት እንደሚለው ከዚህ በፊትም ግንኙነት ነበራችሁ? ሲጋፈታ ሙርቲ ፍቀቹ ሲጋፈታ ውሳኔው ጀግንነት ይጠይቃል፣ ቆራጥ መሆን ይጠይቃል። ከዚህ በፊት ግን ምንም ግንኙነት አልነበረንም። ፖለቲካ ውስጥ ጨዋታ አለ፣ ቂም የማትይዝበት ጊዜ አለ። ዓለም ላይ ቋሚ ጠላትም ቋሚ ወዳጅም የለም። ሁሉም ነገር ስለሚቀያየር ጊዜውን አይቶ ከጊዜው ጋር መራመድ ይጠይቃል። ካልተባበርን ምን ይፈጥራል? ኦሮሞ ምን ሊያገኝ ምንስ ሊያጣ ይችላል የሚለውን ማሰብ ይጠይቃል። አሁን ኢትዮጵያ ውስጥ እየተካሄደ ካለው ነገር አንጻር ስናየው በቆራጥነት ገብተን አብረን ካልሰራን በስተቀር ከምናገኘው በላይ የምናጣው ይበልጣል። ወልራ አመንታ ቀብዱ ገሩ ከናንዱራ ቲፒኤልኤፍ 1991 ላይ ህውሃት ኦነግን ክዶ ነበር። አሁንስ ምን ያክል ትተማመናላችሁ? ያኔ የነበረው የኦሮሞ የፖለቲካ ንቃትና አሁን ያለው እጅግ የተለያየ ነው። 1991 ማለት 2021 አይደለም። ጊዜውም ትውልዱም ይለያያል። እብደት ካልሆነ በስተቀር ህውሃት ያንን ነገር ለመመለስ ያስባል ብለን አናምንም። መልሰው ቢሞክሩም የኦሮሞ ህዝብ እንደማይቀበልና እንደማይሳካላቸው እነሱም አሳምረው ያውቃሉ።